ባለቤትህ በህይወት ልታልፍ ስትል ታውቋት ነበረ? ግን በቃ እሷ ስትሄድ እንደገለጽኩትም ታውቅ ነበር። ገና ስትሄድ ምናምን ለካ እሷ አቤት ስንገባ አህል ማየታ እንደዚህ እንደዚህ በቃ እናቴ ስድረኝ ከዚህ ቤት ነጭ ልብስ ለብሽ ነገር እንደዚህ ሰርግ ተደግ ስወጣ ይቻለሁ በቃ እሷ ሙሉ አምናለች ልልሽ ነው ባጠቃላይ። አሁን እሷ የተወለደችው የኪዳነ ብረት ቀን ነው። እዚህ እኔ የምገልጸው እና የኪዳነ ብረት ቀን ተወለደች። እኔና እሷ የኪዳነ ብረት ቀን ተዋወቅን። ህይወቷም ያለፈው የኪዳነ ብረት ቀን እና ይህንን ሁላ ነገር እኔውም ምንም ይበልጥ ኪዳነ ብረት እንድወዳት ነው ያለው። እናቴ ግብርሽን አንግሼ ጉንጉኝ እንደዛይ ታድሼ እናቴ ቅድስት አርሴማ ሰላም እንደምን አላችሁ ውድ የታ ቤተሰቦቻችን። ዛሬ በእንግዳችን ፕሮግራም አንድ ጀግና አባት ይዘንላችሁ መጥተናል። ማን ነው? ምኑ ጋር ነው ጀግንነቱ? ምን አለፈ በህይወት የሚለውን ሁሉ ከእንግዳችን ጋር ቆይታ እናደርጋለን። እንዴት ናደመ? ሰላም ነው ወይ? እግዚአብሔር ይመስገን አለን። አንድ በጣም ደስ የምትል ልጅህን ከእሷ ጋር አንድ ተንቀሳቃሽ ቪዲዮ ላይ ቲክቶክ ላይ ከልጅ ጋር የሰራኸው አንድ ቪዲዮ ነበር እና ከላይ የጻፍካት ጽሁፍ የብዙዎችን ትኩረት ስባ በጣም ሲቀባበሉት እዛም ላይ ነው እኛ ያየን እና እንግዳችን ያደረግንህ እና ጎበዝ ጠንካራ አባት ነህ። ሁሌም ጆሮን ጭው የሚያደርጉ ነገሮች ብቻ ከምንሰማ እንደዚህ አይነት አባቶች እንዳሉ ጀግና አባቶች እንዳሉ ማውጣት ስላለብን ነው ዛሬ እንግዳችን ያደረግንህ እና እስቲ ስላለፈው ወደዛኛው ከመሄዳችን በፊት ባለቤት አሁን በህይወት የለችም፣ ልጆችህን ወይም ሲንግል እንዳልሆነ ጠንካራ አባት ሆነ እያሳዳክ ያለህ አንተ ነህ። ከባለቤት ጋር እንዴት ነበር የተገናኛችሁት? ጓደኛ ነበረች መሰለኝ፣ ሆነ ቤስት ፍሬንድ ነበረች ከመጋባታችሁ በፊት? እንደዛ ነገር አይደለ? ታውቃት ነበረ። ብዙ ጊዜ እንደዛ የተመሰረተ ትዳር ደስ ይላል። ማለት ፎርማል ሆነ ምናምን ጥንቅቅ ብለህ ለእንትንነት ከምትታወቅ ይልቅ መጀመሪያ በፍሬንድነት የምታውቀውን ሰው ሲያወራ ምናምን ባህሪውን ታውቀዋለህ። ማለት ሁሌ ተጠንቅቆ አይደለም አንተ ጋር የሚመጣው እና ከትውቃችሁን እነሳና እንዴት ነበር የተዋወቃችሁት ከባለቤት ጋር? የተዋወቅናት ያው ብዙ ጊዜ ገልጨዋለሁ፣ ውጭ ያሉ ወንድሞቼ የአባቴ ልጆች እነሱ ጋር ለማርያም ስትመጣ እነሱ ጋር ነው የተዋወቅነው። ያ ቀን ምክንያት ሆኖ ነው እንግዲህ ያ ቀን ምክንያት ሆኖ ማርያም ልጅ እንግዲህ ደስ ይላል። ከዛ ልጆች አፈራችሁ መክሌት አሁን የመጨረሻዋ ልጅ፣ ሶስት ልጆች አላችሁ። እሷ በህይወት እስከነበረችበት ድረስ ወይም መክሌትን በውሊድ ስትወልድ እስካረፈችበት ጊዜ ድረስ ጥሩ የትዳር ቆይታ ነበራችሁ። ባለቤትህ ምን አይነት ሚስት ነበረች? በትዳር ቆይታችሁ ጊዜ ምን አይነት ሚስት ነበረች? ምን አይነት ትዳር ነበራችሁ? ባለቤቴ ማንም ሰው ሊመኘው የሚችል አይነት ልባም የሆነች መልካም የሆነች እና ብዙ ጊዜ መጽሐፍ ቅዱስ ላይ የሚገለጹ ልባም ሲል ለባሏ ዘውድ ናት የሚለው እንደዚህ አይነት ሴት ነች። ልባም ነች በብዙ ነው። አደመ፣ አንተ አሁን ባለቤት በህይወት ካጣሃት በኋላ ጎበዝ ሆነ ጠንካራ ሆነ ልጆችን እያሳደግክ ነው ያለኸው። ብዙ ጊዜ ትዳር ላይ ምን አለ መሰላለ፣ ወይ ሚስት ላይ ወይ ባል ላይ ብቻ የተመረኮዘ ትዳር ይኖርና ቀን ሲጨልም የሆነ ነገር እክል ሲገጥም ትዳር ላይ ያ ቤት ግራ ይገባዋል። ወይ ሚስት ብቻ ከሆነች ያን ቤት ያቆመችው፣ ወይ ባል ብቻ ከሆነ አንድ ሰው ላይ ከሆነ የተደገፉት ሰውነን እና ስንሰበር አንድ እክል ሲያጋጥምን ግራም ይገባናል። እና አንተ ዛሬ እንደዚህ ሆነ ልጆችን ጎበዝ አባት ሆነ ቪዲዮዎች ላይ እናያለን የምትለቃቸው ነገሮች፣ ጸጉር መስራት አይቀርህም ማለት በጣም እንትን ሆነ ነው ልጆችን ያስከው እናትም አባትም ሆነህ እና ይሄ ዛሬ ላይ ያለው ጥንካሬ
ያኔ ሚስትህ ያለች ቀደም ያሉትን ሁለት ወልዶችህን ከፍ ያሉትን ስታሳድጉ እንዴት ነበር ትዳር ላይ የነበረው ተሳትፎ? የሆነ እንትን እንደነበረ ታስታውቃለህ? አሁን ያለው ጥንካሬ በፊትም ተሳትፎ እንደነበረ ምን አይነት ነበረ ተሳትፎ ትዳር ላይ? ዋናው እኔ ለትዳር መሰረት መግባባት መግባባትና አንቺ ትብስ አንቺ አንተ ትብስ የሚባል እና መረዳዳቱና ሞር በቃ መተዋወቁ ካለ ትዳር በጣም ቀላል ነው ለእኔ ማለት ነው። እኔ ትዳር ቀሎኝ ነው እና ብዙ ሰው ትዳርን ይፈራል መግባት ነው ትዳር ምናምን፣ ግን ትዳር በጣም ቀላል ከተግባባሽበት ከአንድ ብርቱ ሁለት መድኃኒቱ እንደሚባለው እና ጥሩ መተሳሰብ አለ። እያንዳንዱን ነገር በፕሮግራም ሆነ በቤት ወጪ በተለያየ በቃ ወደፊት የሆነ ራይ ኖሮሽ ግብ አስቀምጠሽ ምናምን የምትሄጂበት ለማደግም ለምንም ነገር እና ተግባብተን የምንሄድበት አሪፍ የትዳር ነው። ደስ የሚል ነበረ ማለት ቅልል ያለ ነበር። አዎ። ግን ያንተ ተሳትፎ እንዴት ነበር? ቤት ውስጥ ስራ በማገዝ አንተ እንዴት ነበር ባለቤት ነው የምታግዛት? ምክንያቱም ዛሬ ኃላፊነት ውስጥ እንደዚህ እያደረከለው ትዳር ላይ ያው እሷም ስለምሰራ እኔም ስለምሰራ የቤት ሰራተኞች ነበሩ እና መጨረሻ ላይ ሶስተኛ ልጃችን ልትመጣከብ በቃ ሰራተኛ ቤታችን የለም ነበር እና ወደ አመት ሁለት አመት እኔና እሷ ነን የያዝነው ቤት ሁለቱ ልጆች እና እሷ ማለት ነው። እና እኔ እሷ ስራ ስትሄድ ቤት ቡና አፍልቼ ወጥ ሰርቼ በስነ ስራ በቃ ምሳዋን እኔ መታ እኔ ሰርቼ መታ በልታ ውላ ወደ ቢሮ ትሄድ ነበር። እኔ ሽፍቴ ኦን ኦፍ ስለሆነ ሽፍቴ በቃ ነፃ ሲሆን እና ልብስ አጥባለሁ በቃ በብዙ ነገር ሄልፕ ተደራርገን በቃ በጣም ሊያውም እኔ በፊት ከነበረ እኔ የበለጠ ሁለታችን ስንኖር የሚገርም ነበር ሁሉ ነገሩ በቃ ደስ የሚልና በቃ የልጆቹም ዩኒፎርም ምናምን በቃ ቀዳሚ ምናምን አና አጥቤም እየጠብቃታለሁ ብቻ ወጥ ሰርቼ ምን እሷ እኔ ብዙ ጊዜ ያው ሊጥ ነገር እንደዚህ አይነት ነገሮችን ነው እንጂ ብዙ ግን ሌላውን በቃ ማንኛውንም እኔ ወጥ እሰራለሁ በቃ ማብሰል ያለብኝ አብሰኝ እና ምሳ በልታ ከቢሮ መታ ምሳዋን በልታ ቡና ጠጥቻት ምናምን ትሄድ ነበር። እንዳልከኝ ነው። እንደዚህ አይነት ተሳትፎች ባይኖሩ ኖሮ እንደዚህ አይነት ነገር ሲያጋጥም እንደዚህ አይነት ትክክል ሲያጋጥመው ግራ ይገባህ ነበር ወይ ደግሞ የሌላ ሰው እርዳታ አካል አስፈለገ በስተቀር ምኑን ከምኑ እንደምታደርገው ትቸገር ነበረ። እንዳልከው ግን በፊትም ተሳትፎ ስለነበረ ትረዳዱ ስለነበረ እሷም ብልህ ሴት ልባም እንደመሆኗ አንተም ደግሞ ብርቱ አባት ስለነበርክ ዛሬ አልተቸገርክም ነበረ። ባለቤትህ በህይወት ልታልፍ ስትል ታውቋት ነበረ ስትላችሁ የነበረ እና በምን በወሊድ አጋጣሚ ምክንያት መሰለኝ አረፈችው እና እንዴት ነበረ ያኔ? ምን ነበረ የታያት? ምን ነበረ ችግሩ እዛ ደረጃ ድረስ ያደረሳት? ምን ነበር የተባለው በህክምና? ህክምና ያው ሶስተኛ ልጃችንን ወለደች በሰላም ተገላገለች። እንደ ማንኛውም ሰው ቤት ገባች። ቼክአፕ ሄደ። ልክ ቼክአፕ ሄደ መተን ሚካኤል ዛሬ ሚካኤል ነው ዛሬ ሚካኤል ነው የሚገርመው ሶስት አመት ማለት ነው እና የዛ ሚካኤልን ጸበር ጻድቅ ምናምን አድርጋ በልተን ምሳ ምናምን ሁላ ከመስሪያ ቤት የመጡ ጓደኛ ነው ለእሷ ለየስራ አመራር ሰታት ምናምን። ከዛ በቃ ልደፋለች ገባች። በቃ ብርድ ብርድ ነገር አላት ትንሽ ቆይት። እዛ ሄድን በቃ ሐኪም ቤት እዛ እንትን ሲያደርጓት ያው ኢንፌክሽን ምናምን ነገር አለ አሉ። ኦፕሬሽን አደረጓት። ግን በቃ እሷ ስትሄድ እንደገለጽኩትም ታውቅ ነበር ገና ስትሄድ ምናምን ለካ እሷ ቤት ስንገባ እህል ማየታ እንደዚህ እንደዚህ በቃ እናቴ ስድረኝ ከዚህ ቤት ነጭ ልብስ ለብሼ ምናምን ነገር እንደዚህ ሰርግ ተደግ ስወጣ አይቻለሁ። በቃ እሷ ሙሉ አምናለች ልልሽ ነው በአጠቃላይ። ግን እኔ ምንም እንደዚህ ተስፋ ላስቆረጣት አልፈለግኩም። በዛ ሰዓት እልሟን አውቃለሁ እሁን ነው ብዙ ጊዜ እና አይዞሽ ምናምን ይሆን እዛ ከሐኪሞቹ ጋር እንደዚ ይባል ምናምን እያልናት እሷ ግን ታውቋታል ማለት ነው ስፔሲፊካሊ። ደግሞ የሚገርመው ቀኑ ብዙ ጊዜ አሁን እሷ የተወለደችው የኪዳነ ብረት ቀን ነው እዚህ ነው የምገልጸው እና የኪዳነ ብረት ቀን ተወለደች። እኔ እና እሷ የኪዳነ ብረት ቀን ተዋወቀ። ህይወቷም ያለፈው የኪዳነ ብረት ቀን እና ይህንን ሁላ ነገር እና እኔውም ምንም ይበልጥ ኪዳነ ብረት እንድወዳት ነው ያለኝ እንትን አላለኝ። ግን ያኔ እሷ ልታርፍ ስትል እና ጠዋት እሷ እንትን ውስጥ ነች ኮማ ውስጥ ምናምን ነች እና በቃ እኔ ራሴም ኪዳነ ምህረት ሂጂ ጸሎት አድርጌ ምናምን በቃ ይቺን ቀን ካለፈች ግን በህይወት ትኖራለች ብዬ በቃ ውስጤ አምኗል። ያቺ ቀን በጣም ፈታኝ ቀን ነች እና ካለው ነገር ጋር ማለት ነው
يكورونا وقتنا برايد الله يكورونا ساني ما جابيت كورونا قبته ساني ما كامن بيت كريستيان راسو كوزقنا برا زقنا برا بعدين فتاين برا جيزو نزاري يا كان انجدي متى اندالل كيدانا برا بقى 11 ساعات منام ناكابابي نعرفوش لذي يا كان انجدي عندي تقرطولش اه يرغزن وقتو حق اندهنا نبره 9 ورو ما يسالفهچو سلام نبره 9 ورو 7 تور كمنامن اندزيون ماننيوم نورمال سو يتايشال عند فساش منامن انت نورمال نو ديره وليد بتام تكمدنا 45 وقتو كيا رغن بس نسات حكيموچ يتنكباكباچو نزا يولدوت معناته منو تيتينيا بك انا انداني بك انياو مكنيات نو ني ምናልባት የሷም ጥንካሬ ምናምን ስፒሪቹዋል ሊሆን ይችላል እኛንም ተጋብቶት እና የሷ ያሳለፈችው እና እኔ ደግሞ ምንም ነገር እኔ ትዳር ስጠይቅ ፈጣሪና ናገር እና ብዙ ፈተና ብዙ ነገር ነበር ስለዚህ በቃ ይሁት ይፈትንሻል በተለይ በቤተ ክርስቲያን እንደዚህ ተክሊል ምናምን ታረክ ስለዚህ ብዙ ፈተና ሲደርስ እኔ ግን ያንን ነገር አለፍኩት ከመጥንተን ያለ ይሁትሽ ምናምን ነገር ይመጣብሻል አውቀያችን ነገር ለማንኛውም እኔ ጸልዬ ምን ብዬ ከእግዚአብሔር የሰጠኝ ነገር ስለሆነ እሱ ሲወስደው በቃ ምንም የሱ ነው መጀመሪያም እግዚአብሔር የሰጠኝ ነው ብዬ ስላመንኩ አሁንም ያደረገው እግዚአብሔር ነው ብዬ በጸጋ ነው ተቀበልኩት ጋር ያዛው እሱ ነው አውቀ ፈለኩት እና እንደሰው እሷ ብትኖር ብትይዋ ሺ ኢዝ ደክማለች ለፍታለች ማረፊያ ጊዜ ነው ለልጆቿ ደግሞ እናት መቼም ያስፈልጋል ለእናት ብትኖር የሚለው ነገር ውስጥሽ ይኖራል እንጂ እሴችን የመሰለች እናት ልጆቹ ማጣታቸው እንጂ እኔ ሊመጣው ወጸጋ ወደፊት ነው ተጓዝኩት ያ ካንተ እንደዚህ ጠንካራ አባት እና ጀርባ በእምነት አስተዳደግ አደመ ቢያድግ ነው ካንተ ጀርባ ያሉ ቤተሰቦች እንዴት ነው ያሳደጉ ምን አይነት አስተዳደግ ነው የነበረ ቤተሰቦቻችን እናታችንም ጀግና ነች ያን እዚህ ለማድረስ ጥራ ምንም ከትንሽ ነገር ተነስተህ ጀራራ ግራ ብዙ ነገር አድርጋ ነው ያሳደገች አባታችን ደግሞ ይመስልሽ በጣም መንፈሳዊ ሰው ነው አንዳንዴ ወይ እንትም ውስጥ የገባይ ሰው የለከነቱ ስናም ሳትሆኝ እዚሁ ዓለማዊ ውስጥ ሆነሽ ልብሽ መልካም የሆነ ቀናነት ያለው ለእውነት የሚኖር እንደዚህ አይነት አባት ነበር የሱ እኔ አሁን ለየሱ ጀግንነት አሁን ከአባታችንም አውርሶናል የምለው ይሄን ነገር መልካምነትን ስለውነት ማኖርን እና ትልቅ አባት ነው የሚልሽ እና በነጻነት ደግሞ ነው ያሳደገ እንደዚህ ነው ብሎ ሳይቆጣጠረ እኔ ብፈልገውን አባት ይስጠኝ ይያልኩ ማለት በዛ ሰዓት ሰው ሊከለከል የሚችለው አባዬ እንደዚህ ላርግ ይያልኩት እየጠየቁት እንደው ወንድም ነው አሁን አባቴ ላይ በጣም ትልቅ እንደናለ እንደ ወንድምና አብረን ነው በቃ የሆነ ነገር ውጪ ለእንደና አንተ ትከፍላለህ አንተ ትከፍላለህ ተባብለ እና እኔ አባቴ በጣም ከዛ ያየ መጣው እና አባታችን ጀግና መልካምነቱ ያወረሰንም ነገር አንድ ትልቅ ጸጋ በዛ አጋጣሚ እናቶች ልጅ በመውለድ ውስጥ ሁለተኛ ነፍስ ወደዚህ ምድር የማምጣት ፕሮሰስ ውስጥ የተፈጠረው ውስጥ መሞትና መኖር መሃል እንደሆነ ኦብቪስሊ ነው የታወቀ ነው የምር እንደዚህ በተግባር ስናየው በዛ አጋጣሚ ለእናቶች በጣም ክብር ይገባል ኦ ሁሌም ይባላል ለእናቶች ቀደም ይባላል ግን እንዲህ በተግባርም ሲሆን ደግሞ ማለት ሌላ ነፍስ ሁለተኛ ተጨማሪ ፍጡርን ነው እንደገና መሞት አለ መኖር አለ 9 ወር ሙሉ ራስን ይቻለ ተሸክሞ ይሄዳል ሲወለድ ደግሞ ያለ ግብ ግብ ደግሞ ነፍስ ጪ ነፍስ ግብ ያለና በዚህ ውስጥ ነው በመሞት አለ መሞት ውስጥ ሆኖ እንተንም ይልትና እንዶ በዚህ ውስጥ ለእናቶች ማለት የምትፈልገው ያየኸው ነገር አለና ምን ትላለህ? እናቶች ያው ትልቅ ነው ማለት እግዚአብሔር አንዳንዴ ጽንሱን እናቱ ውስጥ ቢሰራ አባቱን ከላት ውስጥ ማብሮ ይጸነሳል እና ያው ያስባል ወንድ ልጅ ያው ስለማይታይ ነው አዎ ጭንቀት ነው እናት ግን ምንድነው እናትነት እኔ በጣም ትልቅ ጸጋ ነው
አባትነትም እንደዛውና ውስጥሽ ነው አሁን ልጅ አንድ ልጅ እኔ ነኝ የምለው ራስ ከእናቱ ማጸን ሲወጣ እናትሽ ማጸን ውስጥ እግዚአብሔር ነው የሚሰራው እያንዳንዱ ነገር ሲወጣ ነው አንቺ ስትታቀፊው ያኔ ብለሽ ለልጅሽ መኖር የምትጀምሩና ያንን ነገር በእናት ሆድ ውስጥ ትልቅ ነው እግዚአብሔር ጥበብ የሚገለጽበት ነገር ነውና ለእናት ትልቅ አክብሮታል ለሴትም ልጅ ማለት ነው ያ ልጆች ማን ማን ይባላሉ? የስንት ዓመት የምን ያህል ጊዜ ናቸው? ልጆች አሁን ማን ማን ይባላሉ? የስንት ጊዜ ልጆች ናቸው? ሶሊያና 13 ዓመት አልፏታል። ጎዶልያስ ወደ 10 አሁን 11 በ10 11 ያዘ። ግንቦት 10 11 ነው ያዘ። መክሊት ደግሞ አሁን ሰኔ 4 ወደፊት አራት ዓመት ያኔ ነው ከእንትን ያለሽ ጊዜ ያለችው። ምን አይነት ናቸው ማለት ከነሱ ጋር መተዋል ቆይታ እናደርጋለን። ልጆቹን ያሳደክበት መንገድ አለና እንደው ምን ስለናታቸው የሚያቆት ወይ ትላልቆቹ ያውቃሉ መቼም አይደለም መስሊት እንጂ አብረው ሷት ትምህርት ቤት ስለምሰራ ኦኬ ትምህርት ቤት ነበር ይሰዋይል ምናምን እንደዚህ እስከ ማናጅመንት ሰርና ስሰራ ብዙ ጊዜ እሷ ጋር አብረው ይውላሉ። ጠዋት አብሯት ይወጣሉ፣ ከምሳ ሰዓት ይመጣሉ። ቁርኝታቸው ሊያውም ጠንካራ ነበር፣ እንደሌላው እናት አይደለም። ያንን ነገር ነው ተቋቁሞ የሆነ በቃ። እና በትምህርታቸውም የደረጃ ተማሪ ናቸው፣ አንደኛ ሁለተኛ ነው የሚወጡት። በጣም ደስ ይላል። ያ ነገር አልተቋረጠም፣ ሶስት አመቱም እንደዛው አይደለ። እኔ ምንም ነገር እኔ ምንድን ነው ብዙ ጊዜ በእነሱ ፊት ራሱ የሆነ ማልቀስ አልፈለገም። አዎ እኔም እሱን ነው ካየው በጥንካሬ ያልብል። አዎ እነሱ መረበሽ ውስጥሽ የሆነ በቃ ህይወት አንዳንድ ያጠነክርሻል። መንፈሳዊ ስትሆኚ ደግሞ በቃ ማድረግ ያለብሽን ቀድመሽ ነው የምታደርጊው። እና ህይወት ነው በቃ ብለን ያ ነገር በቃ ብዙ ሰውም የእኔ ጥንካሬ እርግጠኛ ነኝ ብዙ ሰው ተጽናንቱ፣ ብዙ ሰው ማለት ነው። ለምን እሷን ያውቃታል ስፔሻሊ። በጣም ጥሩ ሰው እንኳን ለባሏ ለውጭ ጥሩ የነበረ ሰው አስቢ፣ በጣም ይጎዳል ሰው ብሎ ብዙ ነገር አስቧል። ከእግዚአብሔር ጋር ግን አልፈነዋል። መልካም ሰዎች ነበሩ ከእነሱ ጋር አልፈነው እና እነሱ ላይ ምንም የተፈጠረ የለም። ምናልባት ሊያስቡ ይችላሉ ማለት ስለሚያውቋት። ግን እኔ በወቅቱም እሷ ያሉ ነገር አለ እንደዚህ ጉዳዩ እንደተፈጠረ እንዲያው አድርጌያቸዋለሁ። የሚገርምሽ ነገር ከሆስፒታል ስትመጣ አቡ እንትኗ አስክሬን ምናምን እዛን ሲያርፍ ነፍስ አባቴ ቆይ ብዬ ሁለቱን እንዲያው አድርጌያቸዋለሁ። በቃ ያለውን ነገር እናታቸው ብዬ እንዲያው ስላረግኳቸው ሁሉን ነገር የሆነ እና ያ ነገርም ይመስለኛል። እኔ ጎዶልያስን ስጠይቀው አይ መጀመሪያ ላይ የኔ የምንሄደው ምናምን ስለው ሆስፒታል ምናምን እሷ ጋር ነበር ያለ ወደ እሷ እንትን። ከዛ ካየ በኋላ እሱ ሊያውም አልቅሷል እዛ ጋር እና ግን ማየታቸው በዛ ሰዓት እንደማትመጣ ውስጣቸው እና ባያዩ ብዙ ጥያቄ ይፈጥርባቸዋል። ያኔ እኔ ወስኜ አይተው እንዲጠነክሩ ያረኳቸው ከዛ በኋላ ምንም ስለናቸው ያ ትክክለኛ ውሳኔ ነው ብዬ ከዛ በኋላ ምንም ስለናታቸው ማንሳት ወይ ምናምን ማለት ማንሳት ስል እንደው ቅራኔ መፍጠር መከፋት ምናምኑ የለም። በቃ ትምህርት አታረክም። እኔ ሶስት አመት አሁን የሆነ ቢያጠፉ ምንም የሆነ ነገር እንደ ልጅ እንኳን ቢሆን ሞር ጫን ብለሽ የሆነ ውስጣቸው እንዲህ አላረኳቸው። በዚህ ጠነቀቅላቸዋለሁ። ያ ክፍተትም እንዳይመጣባቸው እንዳያስቡት ምንም በቃ የሆነ ነገር ቢሆን እኮ በትምህርታቸው በሆነ ነገር ታያለሽ። በሆነ አክቲቪቲያቸው ግን ጥሩ፣ እግዚአብሔር ይመስገን ጥሩ ላይ ናቸው። እግዚአብሔር ይመስገን ደስ ይላል። እናታቸውን እግዚአብሔር ወደ ራሱ ቢወስድም እንደዚህ ደግሞ የሚተካም አባት ከጎናቸው አድርጎላቸው ነው እግዚአብሔር። ደስ ይላል። አሁን የምንሰማቸው በጣም ደስ የማይሉ ከቀን ወደ ቀን ስልካችንን ቲቪያችንን ስንከፍት በጣም የሚረብሹ ደሰስ የማይሉ ዜናዎች እንሰማለን። ድሮ በሌላ አካል ነበረ፣ በጎረቤት በጓደኛ በሰፈር ሰው ጥቃት ደረሰባት ሴት ልጅ እንባላለን። አሁን ግን በጣም መሮ ከፍቶ ዜናው በአባት በአጎት በቤተሰብ ሆኗል የምንሰማው ነገር እና ሰው እስከ መፈራራት ደረጃ ድረስ መጥፎ ነገር ነው እና እንደዚህ አይነት ነገር ሁላ ሰው ብርቅ ሆኖበት እስኪያይ ድረስ ነው እንዲህ እንደዚህ ማለ እንዲህ እስከሚባል ደረጃ ድረስ ደርሰናል እና እንደው ምን ትላለህ በዚህ ላይ አለህን? አንተም ሌሎቹም ብዙ አሁን እንደዚህ ያልወጡ ሊሆን ይችላል እንጂ ብዙ ጠንካራ አባቶች አሉ በየቤቱ። ግን ያኛው ገነነብንና እንደው ከቨር አደረግን አባት አባት ያንተም የነሱም ስም አባት ሆነ ተብሎ የሚጠራው እና ምንም አስተዋጽኦ የሌላቸው ትዳር ላይ ወይ ገንዘብ ከማምጣት ውጭ ወይ ሌላ ነገር ቤት ውስጥ ሚስቶቻቸውን የማይረዱ በሀሳብ በጉልበትም በምንም ከጎን የማይሆኑ
አስተሳሰፍ የሌላቸው አባቶች አሉ፣ የሚሳተፉ አባቶች አሉ፣ ጫሽ ደግሞ ተሳትፎ ምንም ቀርቶ ደግሞ የሚያጠቁም አሉ። እና እንደው አንተ ምን ትላቸዋለህ ለእንደነዚህ አይነት አባቶች? ምን መልክታለህ? እኔ ለእንደዚህ አይነት አባቶች የምለው አባትነት እኔ ትልቅ በረከት ነው። አባት መሆን ያልቻሉ አሉ፣ አግብተው ወልደው እናት አባት የሚባለው ሰው ሲወልድ እኮ ያለዛ አይባልም የፈለገ ቢሆን። እና ያንን ክብር ለማግኘት ብዙዎች እየደከሙ እየጸለዩ ባሉበት ሰዓት ደግሞ ይህን ጸጋ የሰጠውን ሰው እግዚአብሔር የሰጠውን ነገር መቀበል መቻል አለበት፣ እኔ በዚህ በኩል ማለት ነው። ሁለተኛ ደግሞ ኃላፊነት ነው ለዛ ልጅ ደግሞ መቼም እኔ አሁን ስለ አባቴ የመሰከርኩት አባቴ ስላሳደገኝ ነው። ስለዚህ ያም ልጅ አድጎ ስለ አባቱ ጥሩ አባት ጥሩ ማህበረሰብ እንዲፈጠር አባቶች ለልጆቻቸው ሞር በቃ ራሳቸውን ቢያንስ በራሳቸው ውስጥ ያጡትን ሁላ ልጆቻቸው እኔ ከአባቴ ያጣሁት የምለውን ልጆች እንዳያጡ ጨምሬ ማለት ነው ለልጆች የምሰጡ። በጣም ደስ ይላል። አሁን መክሊትም ስላሉ ስቱዲያችን ከእነሱ ጋር ደግሞ ደስ የሚል ያዘጋጀናት ትንሽ ጨዋታ አለች። ጥያቄ እራሳቸው እያነሱ እርስ በርስ እንጠያየቃለን፣ እንጫወታለን። እሺ፣ አሁን ደግሞ ተመልሰን መጥተናል ከነ መክሊት ጋር። መጀመሪያ እራሳቸውን ያስተዋውቁንና አንድ ያዘጋጀነው ትንሽዬ ጥያቄ ያለች ግን እርስ በርስ ተራ በተራ እያነሳችሁ እራሳችሁ እያነበባችሁ እራሳችሁ ትመልሱልኛላችሁ ማለት ነው። መጀመሪያ እንተዋወቅ፣ ከአንተን ጀምር። ማን እንበል? ስሜ ጎዶልያስ አደም ይባላል። ስንተኛ ክፍል ነህ? አራት። እሺ፣ አንቺስ? ስሜ ሱሊያን አደም ይባላል። ሰባተኛ ክፍል። እሺ፣ አንቺስ? ማን ነው ስምስ? እሺ፣ እኔ ፍቅር። ስንተኛ ክፍል ነሽ? አስር። እሺ፣ እሺ። እዚህ ጋር ያዘጋጀንላችሁ ጥያቄ አለ። እያነሳችሁ ተራ በተራ እያነበባችሁ ትመልሱልኛላችሁ ማለት ነው። እሺ፣ ቀላል ነው። እንጀምር። ከማን ጀምር? እሺ፣ አባታችሁ ሁሌ ከአፉ የማይወጣ ቃል ምንድን ይመላችሁ? እወዳችኋለሁ ነው። እሺ፣ ተመልሷል አለ። አዎ፣ ተቃራኒ ሆኖበት ነው። እሺ፣ አሁን አንቺ ቀጥይ። ተሰጦ ወይም ታለንት ያለው ማን ነው? ለየት ያለ ተሰጦ? መክሊት። የምን ሰው ጀመር ለየት ያለሽ ናት። ትሽኮረም ጋርሽ አረ ማፈር ምንድን ነው አላት አይደለ? ትዘምሪልኛለሽ መክሊትዬ? መዝሙር ዘምሪልን። ከመጨረሻው ደግሞ ደጊ እውነትም እንቡጥ በጣም ለየት ያለ ተሰጥኦ ነው ያለሽ። እውነት ነው። ታነቢያለሽ? እሺ፣ አንቺ አንድ አንቺ ጎበስ። እስቲ ገላጭው። ምን ጎበዝ? ቤቱን ስራ በማገዝ ማነው ጎበዝ?
ጎበዝ እስቲ መክሊት እቺ ወንጂ ጎበዝ ቤት በማገዝ ካንተ ገዙኒ ከመክሊት ማን ነው መክሊት መክሊት እኮ ትሰራለች መጥረቢያ ምናምን ትሞክራለች አይደለ ስለዚህ መክሊት ናት በሚለው እንያዘው እሺ አሁን ደግሞ ቀጥታ አስቀምጭ አሁን አንተ አፋ እሺ ጎበዝ ትምህርት ስጨርሱ ምን መሆን ትፈልጋላችሁ ጀምር እኔ ፓይለት ፓይለት አንቺስ አርክቴክቸር አርክቴክቸር መክሊትስ መክሊት ጎበዝ ልጅ እሺ ብዙ ጓደኛ ያለው ማለት አባቢ ነው አባቢ ነው ምን ጥያቄ ሰሎም ያቢያን ሳመሰድስት አባቢ እሱ በጣም ብዙ ነው አይደለ? እኔ ጓደኞቼ እኮ እናንተ ናችሁ። ቢጣ ትዝፈን ወይም ትዘምርል? ትዘምር። ታላቅ በሆነ ቤላችሁ። ታላቅ በሆነ እምነትሽ እናግዝሽ? ዛሬ ቃል ተቻልሽም አሁን ራስሽ አንቺ አንዳንሽ አንቺ ደረሰሻል ዝማ እኔ ባቢ ገበስ ብሎ ሊያልክ እኔ ፍቅር እኔ ደስ ስትል ገበስ መክሊት አንቺ ትለያለሽ አክራፊ ወይም ለነታኛጭ ማን ነው መክሊት ታበሳጭ ማለች ወጣቂስ ነገር አፍራለች ኮበስ አንድ ደግሞ ይወጣ አንተስ ያራስ ያንተ ተራ ነው ወይ መክሊት ለአባታችሁ ምኞትና ፍቅራችሁን ገለጹለት ኬስ ይሬስ ኬስ ነው በደም ባርጋችሁ ዊሽ ምታረጉት ነገርና ምትመኝልኝና ፍቅረኝ ግለጽልኝ እኔ አባቴ ወዳለሁ ምኞትስ እነዚህ ደግሞ ለአንተ ጥሩ ደግ እንዲደርስ አሜን ተቀብያለሁ አንተ ወንድ እኔ ደግሞ ምኞቴ አባቴ ትልቅ ቦታ ደርሶ ማየትና ወዳለሁ ይኖርልኝ የሰፈራ እንደሆነ ታቀልሽ ታፍራለሽ አንቺ ስትወጂ ማክሊት ግን ማንቺም ንገሪ ንገሪ ጮክ ብለሽ አንቺ ትወጂ ያለሽ ወጀ ካለ በጣም እንዴት አርግሽ እናት ማባትም ባይሉ ልጅ አለ እውነት ነው ያው እስኪ አሁን አዎ እናሳድግ እግዚአብሔር ስለሆነ ልጅ አይደለም እናታችን እንግዲህ አዎ በእኛ እየተጠሩ የሚለውን ስም ስታቸው መድከል አለ። እሺ እኛም እንግዳችን ሆናችሁ በሌላ ጊዜ አጣበ የተቀን ሰርተ ከስራ ቀጥታ እንደመጣህ ነው የመጣኸው በጣም እናመሰግናለን። ደግሞ በሌላ መክሊት ደግሞ እንደገና እንግዳችን ሆና እንደምትመጣ በዚህ ሁኔታዋ የታወቀ ነው። መክሊት ተመልሰሽ ትመጫለሽ?
መክሊትዬ መክሊት እንኪ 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 መክሊት ትረች ተመሰርሽ ትመጫለሽ እዚህ ትመጫለሽ ሌላ ቀን በቃ እሺ ቀጣይ እንግዳችን አንቺ ነሽ እሺ እሺ እናመሰግናለን ስለነበረን ቆይታ እሺ ቴንክ ዩ ለነገሮች ያለን እይታ የህይወታችንን መልክ ያደምቀዋል አሊያም ደግሞ ያጠፋዋል የህይወት መስመራችንን ለማስተካከል እይታችንን ማስተካከል የግድ ነው ሰላም ይህ እይታ ቲቪ የዩቲዩብ ቻናላችን ነው እይታ ቲቪ ማህበራዊ ጉዳዮች ላይ ይሰራል የፍቅር ህይወቴ አስተማሪ ነው ካሉ ኑና ጫውቱ የህይወት ታሪክን ላካፍላችሁ ለምትሉንም በራችን ክፍት ነው ምን ይሄ ብቻ እይታ ቲቪ ይሄን ብቻ አይደለም የሚሰራው ማህበራዊ ጉዳዮች አነጋጋሪና ወቅታዊ ጉዳዮች ላይም ይሰራል ይሄን ለማግኘት ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም በየጊዜ የምንለቃቸው አዳዲስ ቪዲዮዎችን ለማግኘት የደውል ምልክት መጫኖን አይርሱ እኛን ለማግኘት ለምትፈልጉ ደግሞ እዚህ ስክሪኑ ላይ በመተመለከቱት የስልክ ቁጥርና የቴሌግራም ቻናል ማግኘት ትችላላችሁ እናመሰግናለን